ሰላም ጤና ይስጥልኝ የተወደዳችሁ የንሮ በዘለ ቤተሰቦቻችን እንደምን ቆያችሁ? እንደወትሮ ብትሰሟቸው ብለን የጓጓንላችሁ ትኩስና ፈጣን የመረጃ መሰናዶአችን አጋባደን ተገኝተናል። የመረጥንላችሁ ትኩስ ወሬዎቻችንም የሚመስሉት ቀጥሎ የምንነግራችሁ ነው። የለቱ ወሳኝ መረጃ የሆነውም የኢትዮጵያ እስልምና ጉዳዮች ምክር ቤት ያቶ ተመስገን ጥሩነህ መግለጫ አስቆጥቶታል ተብሏል። መጅሊሱ ይህን በተመለከተም ጠንከር ያለ መግለጫ አውጥቷል። ስለዚህ ጉዳይም እየተባሉ ያሉ ነገሮችንም እንነግራችኋለን። ሌላው ህወሓት ያቋቋመው የፌደራሊስት ኃይል የተባለው አካል አመራሩ ኮበለለበት ስለመባሉም ትኩስ መረጃ ይዘናል። ኢትዮጵያ የጦር መሳሪያ መቆጣጠሪያ አዲስ ህግ አወጣች ስለመባሉም የመረጥነው መረጃ ነው። በስተመጨረሻም አሜሪካ ከኢራን እስማማለሁ ማለቷ ግራሞትን ስለመፍጠሩም እንነግራችኋለን። ተከታተሉ። መጅሊሱ ያቶ ተመስገን ጥሩነህ መግለጫ አስቆጥቶታል። ከአትላንት በስታ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የሞጣ መስጂድ ቃጠሎና ንብረት የመዝረፍ ውንብድናን አውግዞ ነበር። ግን የኢትዮጵያ እስልምና ጉዳዮች ምክር ቤት ያቶ ተመስገን መግለጫ አስቆጥቶኛል ብሏል። ይህ የአመራሩ መግለጫ የሞጣ ሙስሊሞች ቁስል የሚያሽር ሳይሆን የሚያባብስ መግለጫ ነው በማለት ዛሬ መጅሊሱ ሌላ መግለጫ አውጥቷል። መጅሊሱ ያወጣው የውግዘት መግለጫም ይህን የመሰለ ነው። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በቀን 27/04/2012 ዓ.ም የገና በዓል ምክንያት በማድረግ በሰጡት መግለጫ እግረ መንገዳቸውን በሞጣ መስጂዶችና ሙስሊሞች ላይ የደረሰውን ጥቃት አስመልክቶ ያስተላለፉት መልእክት ሚዛኑን ያልጠበቀ፣ ጉዳት የደረሰባቸውን ወገኖች ቁስል የሚያባብስ፣ ከሁሉም በላይ በዚች አስቸጋሪ ወቅት ከአንድ ከፍተኛ የህዝብ መሪ የማይጠበቅ ሲሆን ከዚህ አንጻርም ምክር ቤቱ ህዝበ ሙስሊሙን ለማረጋጋት እየተጫወተ ያለው ሚና የሚጻረር ሆኖ አግኝቶታል። በመሰረቱ ይህንን የሞጣን ጥቃት አስመልክቶ ጠቅላይ ምክር ቤቱ 5 ጥያቄዎችን ያዘለ ደብዳቤ ለክልሉ መስተዳድር የላከ ሲሆን መስተዳድሩ ይፋዊ ምላሽ እስካሁን ድረስ አልሰጠም። በመሆኑም የእስልምና ጉዳዮች ጠቅላይ ምክር ቤቱ ላቀረባቸው ጥያቄዎች ምላሽና በተሰጠው መግለጫ ላይ ማብራሪያ በመጠየቅ ሂደት ላይ ሲሆን በአጭር ጊዜ አጥጋቢ ምላሽ ያገኛል ብሎ ይጠብቃል። ይህ ሳይሆን ቢቀር ግን ምክር ቤቱ ሌሎች አማራጮችን ለመመልከት ይገደዳል። ሆኖም ጠቅላይ ምክር ቤታችን ባለበት ኃላፊነት ህዝበ ሙስሊሙን በማረጋጋት ለተከሰተው ችግር ህጋዊ መፍትሄ የማፈላለጉን ስራ ይቀጥላል የሚል ነበር። ይህ መጅሊሱን ያስቆጣው የአማራ ክልል ርዕሰ መስተዳድር የሰጡት መግለጫም ህጋዊን መጅሊስ ለማፍረስ የሚፈልጉ አካላት በሞጣ የመስጊዶች ቃጠሎ ተሳትፈዋል የሚል ሀሳብ ያካተተ ነበር። ከዚህ በተጨማሪም ርዕሰ መስተዳድሩ ያወጡት መግለጫ የሚለው የነበረው በአማራ ብሔራዊ ክልላዊ መንግስት በሞጣ ከተማ በሃይማኖት ተቋማትና በሙስሊም ማህበረሰብ የንግድ ተቋማት ላይ ከደረሰው የቃጠሎ ውድመትና ጥቃት ጋር በተያያዘ የተጠረጠሩ 80 ሰዎች በቁጥጥር ስር መዋላቸውን ለማወቅ ተችሏል። ተጠርጣሪዎቹ መካከል ህጋዊውን መጅሊስ ለማፍረስ ሲንቀሳቀሱ የነበሩ ግለሰቦች እንዳሉ ያሳወቀው የክልሉ መንግስት በመስጊድ ቃጠሎ ሂደት ላይ በቀጥታና በተዘዋዋሪ መሳተፋቸውን ገልጿል። የክልሉ መንግስት ተጠርጣሪዎቹን በቁጥጥር ስር ከመዋል ጎን ለጎን ጉዳት የደረሰባቸው መስጊዶችና የንግድ ተቋማት በመገንባት ተጎጂዎችን ለማቋቋም ድጋፍ እንደሚያደርግ ርዕሰ መስተዳድሩ አቶ ተመስገን ጥሩነህ አስታውቀዋል። የአካባቢው ማህበረሰብ ተጠርጣሪዎቹን በሙሉ በቁጥጥር ስር ለማዋል ወደ ፍትህ ለማቅረብ ለሚደረገው ጥረት ትብብር እንዲያደርጉ የክልሉ መንግስት ጠይቋል። ተጠርጣሪዎቹን በቁጥጥር ስር ለማዋል የክልሉ ልዩ ኃይል እያደረገ ያለውን ጥረትንም አድንቀዋል። ርዕሰ መስተዳድሩ የአማራ ብሔራዊ ክልላዊ መንግስት በሞጣ ከተማ በሃይማኖትና በንግድ ተቋማት ላይ የደረሰውን ጥቃት ከጀርባው በእቅድ በስልጣንና በሎጂስቲክ እነማን እንዳሉበት ለማወቅ በምርመራ ሂደት ላይ መሆኑን ገልጾ እንደተጠናቀቀ ለህዝብ ይፋ እናደርጋለን ብሏል። የክልሉ መንግስት ከፍተኛ ባለስልጣን ይህን ቢልም መጅሊሱ ግን የክልሉ አስተዳደር እያከናወነ ባለው ስራ ማዘኑንና በቀጣይ የፌዴራል ጠቅላይ ሚኒስትሩ በጉዳዩ ጣልቃ ገብተው መፍትሄ እንዲያመጡ ጠይቋል። ህወሓት ያቋቋመው የፌዴራሊስት ኃይል የተባለው አካል አመራሩ ኮበለሉበት። አቶ ትግስቱ አወል የተባሉት ከፍተኛ ባለስልጣን ከፌዴራሊስት ኃይሎች ፎረም ምክትል ሊቀመንበርነት ራሳቸውን አገለሉ መባሉ ነገሩን ኢዜአና ፋና ታማኝ የመረጃ ምንጮቻችን ነግረውናል። ህወሓት እያካሄደ ባለው የሴራ ፖለቲካ ላለመሳተፍ ከፌዴራሊስት ኃይሎች ፎረም ምክትል ሊቀመንበርነቴን ራሴን አግልያሉ ሲሉ አቶ ትግስቱ አወል አስታውቋል። የአንድነት ለፍትህና ለዲሞክራሲ ሊቀመንበር አቶ ትግስቱ አወሉ በህወሓት ጋባዥነት ትግራይ ክልል ሄደው የፌዴራሊስት ኃይሎች ፎረም በመመስረት በምክትል ሊቀመንበርነት
መመረጣቸውን ከኢዚያ ጋር ባደረጉት ቃለ መጠይቅ ገልጿል። ዛሬ ካላፊነታቸው ከሪፎርሙ ራሳቸውን ማገላቸውን ያስታወቁት አቶ ትግስቱ ግብዣው በተደረገበት ወቅትና ፎረሙን ሲመሰረት ዋና ዓላማ ያደረገው ህገ መንግስቱ እየፈረሰ ስለሆነ እና ድን ፌዴራሊዝም ስርዓቱም ወደ አህዳዊነት እየተቀየረ ነው በሚል መነሻ እንደነበር አመልክተዋል። ይሁን እንጂ ፌዴራሊስት ኃይሎች ፎረም ተብሎ እየተዋቀረ ያለው አደረጃጀት ፍጹም ዲሞክራሲያዊ ያልሆነና የቀድሞውን ያረጀ አስተሳሰብ ያነገበ መሆኑን በመገንዘባቸው ከኃላፊነታቸውና ከፎረሙ መልቀቃቸውን አስታውቀዋል። ህወሓት ያደራጀው የፌዴራሊስት ኃይሎች ፎረም ገና ህጋዊ እውቅናና ሰነድ ያላገኘ ከመሆኑ በላይ ትግሉን ለማካሄድ የሚፈልግበት መንገድ የኃይል እርምጃን ጨምሮ ማንኛውንም አማራጭ እጠቀማለሁ የሚል ነው ሲሉም ተናግሯል። በመሆኑም ይህ አካሄድ ቢመቻቸው እነርሱ የሚፈልጉት ብሔር ተኮር የሴራ ፌዴራሊዝም፣ ካልተቻለ ደግሞ የመነጣጠል ፖለቲካ ይዘው መንቀሳቀስ ነው ብለዋል። ይህ አካሄድ የትግራይን ህዝብን ጨምሮ የኢትዮጵያ ህዝብን ዳግም ሊያስለቅስ የተነሳ ነው ያሉት አቶ ትግስቱ አሁን እየተካሄደ ያለውንም ለውጥ አህዳዊ ነው ብለው የፈረጁት ህዝቡን ለማነሳሳት የተጠቀሙበት ሴራ ነው ሲሉ ገልጸውታል። በመሆኑም የአንድነት ፓርቲ አሁን እየተተገበረ ካለው የፖለቲካዊ ለውጥ ጎን በዲሞክራሲያዊ መንገድ ለሀገርና ለህዝብ የሚጠቅም ፖለቲካ አሳተፋለሁኝ እንጂ ይህን የሴራ ፖለቲካ ልከተል አልችልም ሲሉም ተናግረዋል። ኢትዮጵያ የጦር መሳሪያ መቆጣጠሪያ አዲስ ህግ አወጣች። የፌዴሪ የህዝብ ተወካዮች ምክር ቤት አምስተኛ ዓመት የሥራ ዘመን ዘጠነኛ መደበኛ ስብሰባው በዛሬው ዕለት በተለያዩ አጀንዳዎች ላይ አድርጓል። ምክር ቤቱ የጦር መሳሪያ አስተዳደር ቁጥጥር ረቂቅ አዋጅ፣ የጦር መሳሪያ ቁጥጥር የሀገርና የህዝብን ሰላምና ጸጥታ ለማስጠበቅ እንዲሁም የዜጎችንና የህዝቦችን መብትና ደህንነት ለማስከበር አስፈላጊ መሆኑን በመገንዘብ መዘጋጀቱን ተናግሯል። በአዲሱ ረቂቅ አዋጅ የተቀመጠው ድንጋጌ ማንኛውም አይነት የጦር መሳሪያ ብዛት ያላቸው ጉዳት አድራሽ ስለቶችና ተያያዥነት ያላቸው የመሳሪያ መገልገያዎችን ይመለከታል። በዚህም ከፍቃድ ውጪ የጦር መሳሪያ፣ የጉዳት ማድረሻ ዕቃ፣ የጦር ሜዳ መነጽር፣ በጦር መሳሪያ ላይ ሊገጠም የሚችል ማንኛውም አይነት መነጽር ወደ ሀገር ማስገባት፣ ከሀገር ማውጣት፣ መያዝ፣ ማስቀመጥ፣ ማከማቸት፣ መገልገል፣ ማሳየት፣ መደለል፣ መሸጥ፣ መግዛት፣ ማስተላለፍ፣ ማዘዋወር፣ ማጓጓዝ፣ ማምረት፣ ማሰልጠንና ማስወገድ ክልክል ይሆናል። በዚህ ረቂቅ አዋጅ እንደ ሳንጃ፣ ገጀራ፣ ሴንጢ፣ አስለቃሽ ጭስና ኬሚካሎች ለህብረተሰብ አደገኛ በሆነ ሁኔታ መገልገልና በብዛት ይዞ መገኘት ነው ክልከላ የተቀመጠበት። ፍቃድ የሚሰጥባቸው የጦር መሳሪያዎች መለያ ምልክት ያለው ወይም ሊኖረው ይገባል የሚለውም በረቂቅ አዋጁ የተደነገገ ሲሆን ይህም የመሳሪያ አምራች ከሌለው ደግሞ በተቆጣጣሪ ተቋሙ መለያ እንዲኖረው ይደረጋል። የጦር መሳሪያ ፍቃድ ያላቸው አካላት ሰላማዊ ሰልፍ ወይም አድማ በሚደረግባቸው አካባቢ፣ በምርጫ ቦርድ በተከለከሉ ስፍራዎች፣ በህዝብ መገናኛና በስፖርት ማዘውተሪያ፣ በትምህርት ሃይማኖት ተቋማትና መሰል የህዝብ አገልግሎት መስጫ ስፍራዎች ይዞ መገኘት ይከለከላል። ፍቃድ ማግኘት ክልከላ የተደረገባቸው ተቋማትን የፖለቲካ ፓርቲዎች፣ የሃይማኖትና የእምነት ተቋማት፣ የበጎ አድራጎት ድርጅቶችና ማህበራት እንዲሁም የትምህርት ተቋማት ናቸው። የጦር መሳሪያ ፍቃድ በአዋጅ የተቀመጠ ሲሆን የጥይት ብዛት በመመርመሪያ የሚቀመጥ ይሆናል የሚለውም በአዋጅ ተደንግጓል። ቀደም ብለው የታጠቁ የህብረተሰብ ክፍሎች የታጠቁ የጦር መሳሪያ ያልተከለከለ እስከሆነ ድረስ በአንድ ዓመት የሽግግር ጊዜ ተቆጣጣሪው ተቋም በአካባቢያቸው ተገኝቶ በሚያወጣው የጊዜ ሰሌዳ ቀርበው ህጋዊ ማድረግ ይኖርባቸዋል። ሆኖም በጊዜ ገደቡ ውስጥ ፍቃድ ያልወጣበት የጦር መሳሪያ በተቆጣጣሪው የሚወረስ ሲሆን የጦር መሳሪያ ፍቃዱ ለግለሰብ በሁለት ዓመት ለድርጅት ደግሞ በአምስት ዓመት መታደስ አለበት ይላል። በስተመጨረሻም አሜሪካ ከኢራን እስማማለሁኝ እያለች ነው። አሜሪካና ኢራን የእርስ በርስ ጥላቻ ልውውጥ ባሳዩ ማግስት አሜሪካ ከኢራን ጋር ያለ ምንም ቅድመ ሁኔታ ወሳኝ ድርድር ለማድረግ ዝግጁ ነኝ ብላለች። አገሪቱ የኢራኑ ጀኔራል ቃሲም ሱሌማኒ ግድያ ራስን ለመከላከል የተወሰደ እርምጃ ነው ስትል ለመንግስታቱ ድርጅት በጻፈችው ደብዳቤ ላይ ገልጻለች። የጀኔራሏን መገደል ተከትሎ ኢራን በአጸፋው ኢራቅ ውስጥ በሚገኙት የአሜሪካ የጦር ሰፈሮች ላይ ሚሳኤሎች ተኩሳለች። ነገር ግን የደረሰው ጉዳት አለመኖሩ ተገልጿል። እሷም በበኩሏ የወሰድኩት እርምጃ ራስን በራስ የመከላከል ነው ብላለች። የሁለቱ ሀገራት ፍጥጫ ተከትሎ በዛሬው ዕለት የአሜሪካ የህዝብ ተወካዮች ምክር ቤት አባላት ፕሬዚዳንት ትራምፕ በኢራን ላይ ጦርነት ለማወጅ ያላቸውን መብት የሚገድብ ድምፅ ለመስጠት ቀጠሮ መያዙ ታውቋል። አሜሪካ ለጸጥታው ምክር ቤት የጻፈችውን ደብዳቤ አስመልክቶ በተባበሩት መንግስታት ድርጅት የአገሪቱ አምባሳደር ኬሊ ክራፍት አሜሪካ ዓለም አቀፍ ሰላምና ደህንነትን አደጋ ላይ ላለመጣል ለድርድር ዝግጁ ነች በማለት ተናግሯል።
የኢራን የጦር ጀነራል ግድያ ራስን የመከላከል እርምጃ መሆኑን አገሪቱ በደብዳቤው ላይ ጠቅሳ፣ አሁንም ቢሆን ግን መካከለኛው ምስራቅ ውስጥ ያሏትን ዜጎችና ፍላጎቶች ለማስጠበቅ አስፈላጊ ሆኖ ከተገኘ ተጨማሪ እርምጃ ልትወስድ እንደምትችል ገልጿል። በተባበሩት መንግስታት ድርጅት የኢራን አምባሳደር መጂድ ታክት ራቫንጂ በበኩላቸው አሜሪካ ያቀረበችው የንደራደር ጥያቄ በኢራን ላይ የከፋ የኢኮኖሚ ማዕቀብ እርምጃዎች እያጠናከረች ባለበት ወቅት በመሆኑ ታማኝነት የሌለው ነው ሲሉ አጣጥለውታል። የተከበራችሁና የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ትኩስና አንገብጋቢ መረጃችን ይህን የመሰለ ነበረ። በሌላ ተመሳሳይ ትኩስና ፈጣን መረጃ ዳግም እስከምናገኛችሁ እስከዛ ደህና ቆዩ።